ሰላም ጤና ይስጥልን በመላው ዓለሙናችሁ ፕሮግራሚን የምትከታተሉ ኢትዮጵያውያን በሙሉ በቅድሚያ ለሁላችሁም ሰላም ጤንነት ደህንነት ለሀገራችን ኢትዮጵያ ደግሞ ድል ይሁን ዛሬ እጅግ በጣም ወሳኝ የሆኑ መረጃዎችን አሁናዊና የዕለቱን የትላንትና ውሎ በተመለከተ እጅግ በጣም የተጠናከረ መረጃ ወደ እናንተ ይዤ ቀርባለሁ እነዚህ መረጃዎች እጅግ በጣም ወሳኝ ጅግ በጣም ጠቃሚና በተለይም በአሁኑ ሰዓት በመከላከያ ስራዊታችን ከሁሉም ክልሎች በተወጣጡ የልዩ ኃይሎቻችንና በተለይም በአማራ ልዩ ኃይል አካባቢ እየተፈጠረ ያለውን ነገር ወደ እናንተ ለማድረስ ሞክራለሁ። ዛሬ እለቱ የከፍተኛ ድል እለት ነው። ከትላንትናው ምሽት ጀምሮ የተገኙ ድሎች በእውነቱ በአይነታቸው ጅግ በጣም ጠንካራ የሆኑ በጣም አንጸባራቂና ወሳኝ የሆኑ ድሎች ናቸው የተገኙት በመጀመሪያ ደረጃ ደጋግሜ ቀን ሙሉ ሳነሳ እንደዋልኩት መነሳትም እንዳለበት ባንድ በኩል ወልዲያን ተቆጣጥረናል የሚል ነገር ትልልቅ የሚባሉ የትግራይ ሚዲያዎች ጭምር ሲያንጸባርቁ ይዋሉበትና በተለይ ሰውን ደግሞ ወልዲያ ወደ አፋር ወደ ተለያዩ ክልሎች ወደ ጅቡቲ ወደ ሰሜን የተለያዩ አቅጣጫዎች መውጫ እንደመሆኑ ይሄ ቁልፍ ቦታ ከተያዘ ከፍተኛ ኪሳራ ነው የሚል ስጋት ነበራቸው ስለዚህ በዚህ መሰረት ጧት ላይ ከወልዲያ ወኝ የወልዲያን ከተማ ያሳየው ከኪዳነ ምህረት ቤተክርስቲያን ጀምሮ እስከ ዋናው ፒያሳ አካባቢ እስካሉ ቦታዎች ላይ በቀጥታ ላይቭ ማስተላለፊን ታስተውሳላችሁ እሱን ሳደርግ ደግሞ ቀጥሎ የተባለው ነገር ወደ ቆቦ እስቲ አቅጣጫ ወረድ ብለና ቆቦ ሄዳሉኝ ቆቦ ሲሄድ ደግሞ እስቲ ወረድ ብለ ደግሞ ወደ አላማጣና ኮረም አቅጣጫ ሂድ ነው የሚሉት እንግዲህ እንደዚህ ያሉ መቀሌ ሊያስገቡኝ ነው ዲጂታል ወያኖች የፈለጉት አሁን 427 ሰው ስለገባ ወደ ወሳኝ መረጃዎች ለለፍ በመጀመሪያ ደረጃ ግን አጭር መግቢያ ያስፈልገኛል ይሄው ጦር ከፈታው ወሬ ፈታው እንዲሉ የዲጂታል ወያኔ ሚዲያዎች በአጠቃላይ በመረባረብ ከፍተኛ ድል እንዳደረጉ ወደ ሌላ አቅጣጫ እንደገቡ አድርገው ነው የሚያሳዩት በእውነቱ በጣም ከባድ ምት ነው የደረሰባቸው እስቲ የቴት አካባቢ በምን ሁኔታ እንደተመቱ ላሳያችሁ በመጀመሪያ ደረጃ ከዚህ ከቆቦ ተነስተታችሁ ከአለሌ ወደ አለዋና ከለዋና አቅጣጫ ስትሄዱ የትግነብ የትህነግ ግንባር በከፍተኛ ደረጃ ተመቷል ደግመዋለሁ ከአለሌ ወደ ከለዋና አቅጣጫ ስትሄዱ የትህነግ ልዩ ኃይል እና ተግበስብሶ የመጣው ኃይል ልዩ ኃይል ምን ነው እንኳን አሁን የለም መከላከያ የነበሩት ኦልሞስት እነሱ ሙሉ በሙሉ ተደምስሰዋል ከፌደራል ፖሊስ የከዱት ሙሉ በሙሉ ሊባል በሚቻል ደረጃ ተደምስሰዋል ልዩ ኃይል ብለው የሚያስቡትና ኮማንዶ ጦር ይያሉ የሚያነሱት ኦልሞስት አልቋል የሚዋጋበት አቅም የለውም ብቻ ሳይሆን ተደምሷል አሁን እየመጡ ያሉት የሶስት ቀን ለብለብ ስልጣና ያደረጉ ነው ስለዚህ አንድ ልጅ ገምላችሁ መርጃውን ከአለሌ ወደ ከለዋና አቅጣጫ የትህነግ ግንባር በከፍተኛ ደረጃም ተመቷል ሁለተኛ ከቆቦ በስተምዕራብ ጀመዶ ላይ በጣም በሚገርም ሁኔታ አከርካሪው ተሰብሯል ጥቂት ከመጣው ኃይል 10% የሚሆን ብቻ ወደ ኋላ ሲፈረጥጥ 90% የሚሆነው ሙሉ በሙሉ ተደምስሷል ሶስተኛው በአራዶም ተራራ አካባቢ ሲታዩ ከፍተኛ የሆነ ምት ሲደርስበት የመቁረጥ ሙከራ ለማድረግ ሞክሮ ነበር ነገር ግን ለመቁረጥ የሞከረው ኃይል ከኋላው ሌላ ኃይል ደርሶበት ሙሉ በሙሉ ሊያመልጥ በማይችልበት ሁኔታ የተመታበት ሁኔታ አለ ሌላው ቀዩ ጋሪያ መንደፈራ ጎለልቻ የሚባሉ አካባቢዎች ሌሊቱ ሙሉ ነው የተመታው የወደቀውን የሰው ኃይል ብዛት ለመናገር እጅግ በጣም ይዘገነናል እየተረባረበ ነው የተነባበረ ነው የሚወድቀው ቀደም ብዬ ቀን እንደገለጽኩላችሁ ባሽሽ የናወዘ ኃይል ነው የሚመጣውና አስከሬን ያየ ሮጦ መልሶ አስከሬን ላይ ይደረባልና ምስሎቹ በጣም አሰቃቂ ናቸው በጣም ከባድ ነው ሊለቀቅም የሚችል አይደለም በዛም ደረጃ ደግሞ ኢትዮጵያ መከላከያ ሰራዊትም እኛም ያለ ነገር እንትን ነው እንጂ እንደንትን ምንድነው የተከመሩትና በጣም ያሳዝናል የወደቀው ሰው ሌላው አላማጣ ኮረም ምናምን ይያሉ ያናፉ ነበር ይሄን ደግሞ በአካል እዚህ ጋር ዝምብዬ ከመዘግብ በአካል አላማጣ ላይ ቆሜ መዘገቡ ይበለጠ የሚቀለኝ ስለሆነ አላማጣ ላይ ቆሜ ልክ ባለፈው ወልዲያ ዘግባለሁ አልኩኝ ወልዲያ ዘገብኩ ቆቦ ሄጅ ዘግባለሁ አልኩ ቆቦ ዘገብኩ ስለዚህ አላማጣ ደግሞ ቆሜ ዛው ላይ ያሳየዋችሁ በቀን ነው መዘግበው እንደሱ ሲሆን ነው ትልቅ ነገር የሚሆነው ሌላው በአፋር በኩል ቴሩ አውራ የሚባል ቦታ አለ በአፋር በኩል ቴሩ አውራ ላይ በዛ አቅጣጫ ነው ባሎንም በጣም ከፍተኛ የሆነ ምት ደርሶበታል
በጣም የሚገርም ነው። ሌላው ዞብል ላይ ተቆርጦ የቀረ ነበር። ከማሌ ገቡ ተመጣጣል ዞብል ላይ አካባቢ ነበር። ከዞብል በጣም ተደራይቶ ያለውና ከፍተኛው ላይ ያሰፈረው ዞብል ተራራ አካባቢ ነበር። እና ከዚህ ዞብል ተራራ አካባቢ ሰራዊታችን የመከላከያ ሰራዊትና ልዩ ኃይሉ በቅንጅት አንድ ላይ ባደረጉት ጥቃት ዞብል ላይ የተደመሰሰው በከፍተኛ ደረጃ ከተደመሰሰ በኋላ ከ50 ኪሎ ሜትር የበለጠ ነው ወደ ውስጥ ለመፈርጠጥ የተገደደው። ስለዚህ አሁን የነገርኳችሁ መረጃዎች ናቸው ያሉት። በዝርዝር እናንተም በማድከም ረጅም ሰዓታችሁን መውሰድ አልፈልግም፣ ግን በዋናነት አንድ ነገር እንድትገነዘቡልኝ ፈልጋለሁ። ከዚህ በኋላ እመኑኝ፣ ማህበራዊ ሚዲያም አይደለም ፖለቲካውን ምኑንም አቆማለሁ። እነሱ ድጋሚ ወደፊት የሚመጡበት ሁኔታ ካለ በምንም ታምር ያለ የሌለ ኃይላቸውን ነው ወደራይተው የሚመጡት። ነገር ግን በሚገርም ሁኔታ ነው እየተመቱ ያሉት። አንድ ቦታ ላይ እኛ ታንኮች ነበሩ እና እነዛ ታንኮች እንዳሉ የውስጥ ሰዎች እዚህ እንዳሉ ታውቃላቸው። የእነሱ ጥቆማ ይደርሳቸዋል እና ወደ ታንኮቹ አቅጣጫ፣ ታንኮቹ አካባቢ ጥቂት ሰው ነው ያለው፣ ወደ ታንኮቹ አቅጣጫ እየተንደረደሩ በሰፊ ቁጥር ነበር የመጡት። ግን በድሽቃ የተዘጋጀ በጣም ሰፊ ኃይል ነበር። እስኪገቡ ጠበቀና ሙሉ በሙሉ አፈር አስበላቸው። ስለዚህ በዛሬው ዕለት እውነቱን ለመናገር የትህነግ ግብስብስ ኃይል የትግራይ አይደለም የትህነግ ነው። አንድ ቲፒኤልኤፍ የሚመራው እነዚህ ከሞቱት ከተደመሰሱት ሽማግሌዎች አይታችኋል። አሁን እናንተ እያያችሁም እኮ አታምኑ። ስብሐት ነጋን የሚያክል ሰው ቅዱሳን ነጋ ተጎትተው ወጥተው አስመላሽ ወልደ ስላሴ ጭንቅላቱን ተመቶ ስዩም መስፍን ጭንቅላቱን ተበርቅሶ እያንዳንዱን ያያችኋቸው እና አባይ ወልዱ ተጠፍንገው መጥተው እነ ሴኩቴሪ ጌታቸው እዛው ገደል ውስጥ ሞተው እያያችሁ፣ እነሱ ግን በፕሮፓጋንዳ ይበልጡናል። በቃ እኔ ወደ ግንባር እንደሄድ ያደረገኝ ነገር አንዱ ቀድሜ ነግሬያቸው ነበር። የቄሮ የፋኖ እና ከተለያዩ ብሔረሰቦች የተውጣጡታቸው አስቸግረውኝ ብቻ ሳይሆን እኔ ስናገር ነው እነሱ ወደዚህ ቦታ ሄዳለሁ ስል የመጡት እና እንትን ብለው ራስን ጠብቅ የሚል ነገር አለ። በነገራችን ላይ ሰራዊቱ እዛ ጋር እየተፋለመ፣ መከላከያችን እዛ እየተፋለመ ስለ ራሳችን የምንጨነቅበት ሁኔታ የለም። እንደውም ቢቻል ባይከለከል ኖሮ ላይቭ ራሱ ተኩሱ ድብልቅልቅ እያለ እንዴት አድርገው እንደሚመቱ አንዳንድ ጊዜ ልክ አንዳንድ ቦታ ላይ እንደምታዩት ነገር በጣም በጠላትነት ስለሆነ የሚመጡት ማሳየት ይቻል ነበር። እንደነገርኳችሁ ግን አንድ ነገር እዚህ ጋር የመከላከያ ሰራዊታችንና ልዩ ኃይሎቻችን እጅግ በጣም ልዩ የሆነ ክብር ይገባቸዋል። ክብር የሚገባቸው ለምንድን ነው? በጥንቃቄ ለመልቀምና ምርቱን ከምርት የለም። በነገራችን ለምርት የሚባለውን ቋንቋ አልቀበልም። የሚመጡት በሙሉ ሰይጣናዊ ኃይል ናቸው። ያንን ዓላማ ተከትለው በጉልበት የሚሆኑ በምን ግን ለመግደል ነው የሚመጡት። ይሁንና በሐሺሽ የናወዙ ስለሆኑ እነዚህን ሰዎች ከመያዝ እንትን ብለዋል። በጣም የሚገርማችሁ ግን በጣም የሚደንቀው የተማረከው ሰው ብዛት አይደለም፣ በጣም በከፍተኛ ደረጃ። እንደገና ያው ያያችሁት በሁለት ሲኖ ትራክ አስክሬን ጭነው ሄዱ የተባለው እውነት ነው። ምንድን ነው ዓላማው? ያው በትንታኔ እንደሚታወቀው ሁለት መኪና ሙሉ ሲኖ ትራክ ከላይ እስከታች ነው ጭነው አስክሬን ይዘው ወጡት። የወጡበት ምክንያት ጅምላ ጭፍጨፋ ተፈጸመ ለማለት ለማመቻቸት እንደሆነ ይታወቃል። ነገር ግን መረጃው ቀድሞ ስለደረሰ እናንተም በተለያዩ በትዊተር በተለያዩ ዘመቻዎች እነዚህ ነገር ማሳወቅ አለባችሁ። በፍጹም ጅምላ ጭፍጨፋ የሚፈጸምበት አይነት ሁኔታ የለም። እንደሱ ማድረግ አይደለም፣ ተሰልፎ መሳሪያ ይዞ የመጣውን ኃይል ለመማረክ ነበር የተመረከው። የተማረከው ግን በፍጹም አትገምቱትም፣ ቁጥሩን በፍጹም አትገምቱትም። እንደውም ቀለብ ነው የሚያስቸግረን። አሁን እኛ እነሱ መቀለብ ነው የሚያስቸግረን። በጣም ተመተዋል። እግዚአብሔር ይስጣችሁ። እንግዲህ እስካሁን ድረስ 1700 ሰውን ላይቭ እየተከታተለኝ ያለው በጣም አመሰግናለሁ። እጅግ ስሜታዊ ሆኜ ነው የማቀርብላችሁ። ምክንያቱም የነበረው የአማራው ልዩ ኃይል ሲሄድ በሰፊ ቁጥር ይመጣ ነበርና በተወሰነ እንትን በፈገግታ ነው የሚገባው። እጅግ የሚደንቀኝ ነገር እሱ ነው። የኦሮሚያ ልዩ ኃይል በዛ የአፋር የተለያዩ ከተለያየ ቦታ የመጡት እንትኖች በፈገግታ ነበር የሚሄዱት እና በእነሱ በኩል አይኑ የፈጠጠ ሰው ነው የሚታያችሁ። በቃ ሐሺሽ በጣም ያሳር። በዚህ በኩል ግን በፈገግታ የህዝብን ኃላፊነት የተቀበለ ነው። እና ዛሬ በነገርኳችሁ ግንባሮች ምናልባት ያለፋችሁ ካላችሁ ዘግይታችሁ የገባችሁ ወደኋላ ተመለሱና ተመልከቱት። በነገርኳችሁ ግንባሮች ላይ በከፍተኛ ደረጃ ተደምስሰዋል፣ በሰፊ ቁጥር ተማርከዋል። እነሱ የሚያሳዩት ጥቂት የእኛን መከላከያ በፊት ወቅት የያዟቸውን የተወሰኑ ሰዎች ላይ ሰፊ እነሱን ቁጥር በማካተት ተያዙ የሚል የሚሰሯቸው ነገሮች አሉ። እና መቼም የጦር አዛዦቻችን የምታውቋቸው ናቸው። ስማቸውን መጥቀስ አልፈልግም። በጣም የሚደንቅ ነው። ቆቦ አካባቢ አግኝቻቸው ነበር። እንደገና ደግሞ ወልዲያ ላይ እንኳን ከኮሎኔል በታች ካሉት ጋር የተገናኘሁት ግን ትልቅ እንትኑ አመራሮችን አግኝቻለሁ። ድል በድል ሆነናል። እንግዲህ ድሉ በጣም ቅርብ ነው።
ብዙ ቀን አይቆይም። የምስራች እግዚአብሔር ከፈቀደ እናሰማለን በጸሎት አትለዩን ሁላችንም በተለይ ለመከላከያ ሰራዊታችን ለዩ ኃይሎቻችን ለዝባይ ሰራዊታችን ለፋኖቻችን ለሚሊሻዎቻችን ለእያንዳንዱ ለሀገራችን ኢትዮጵያ ጸልዩ። እነሱም ልብ መቼም መግዛት አይችሉም። ነገር ግን ይሄ የመጣ የሚማገደው ወጣትና ህፃን እሽማግሌና ሩቢት እልቂት ውስጥ ገብተው እንዳለ በጣም የሚያሳዝን ነገር እንዳይፈጠር እነሱ ከኋላም ጭምር ይመጣዋቸዋል ወደኋላ ሊመለሱ ካሉ። ግን አሁን ደስ የሚለው ነገር ምንድን ነው? እጅ መስጠት በሰፊው አሁን ያየሁት መልካም ነገር የትግራይ ልጆችም ካላችሁ በየቦታው መታበረታታቸው ብቻኛ ነገር ቢኖር እጅ ይስጡ። በቃ እጅ ሰጠው እንደማንኛውም ኢትዮጵያዊ በፍቅር ነው ኢትዮጵያ የሚቀርባቸው። ብፁዕ አቡነ ኤርሚያስን ማግኝቼ ነበር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ። እዛ አካባቢ የተደረገ ያለ መልካም ነገር አለ። ምህላ ተጀምሯል። ዛሬ በምህላው ሰሜን ወሎ የምህላ የጸሎት ፕሮግራም ተጀምሯል። ከብፁዕ አቡነ ኤርሚያስም ጋር ተገናኝቼ ጠዋት ከጓደኞቼ ጋር ሆኜ አብረን አውርተን ነበር ከመክብብ ሲራክና ከፍቃዱ ታምሩ ጋር። እጅግ በጣም ነው የማመሰግናችሁ። ክበሩልኝ። 1900 ደርሷል ላይቭ የሚከታተለው ሰው። እንግዲህ በዩቲዩብ ላይ የምትጭኑ ሰዎችን እየተከታተለ ስትራይክ የሚያስደርግባችሁ ታየ ቦጋለ ነኝ በሚል የሚያጨበረብር ሰው አለ። ማያይዝላችሁ ሊንክ አለ። በሱ ሊንክ አማካኝነት ይሄንን ተረባርባችሁ ሁላችሁም ከሳችሁ ማዘጋት ትችላላችሁ። አንድ የአይቲ ባለሙያም ሊረዳኝ በከፍተኛ ደረጃ ተዘጋጅቷል። መሐመድ አሊ ሼር ቆቦን በአይን ሄዶ አረጋግጧል ይላል። ትክክል ነው። ዘሪሁን ካሳ አይዞን ታዬ ይላል። ሚጋ መኮንን አቶ ታዬ ምን እንደምል አላውቅም ተባረክ፣ ሌላ ምን እንደምል አላውቅም ይላል። ሰለሞን መላኩ ራስን ጠብቅ፣ ኢትዮጵያ እግዚአብሔር ሰላም ነው what are you doing here ይላል። አንዱ ደግሞ what are you doing ይላልከኝ ይውል ለምትዋሹት ውሸት ግዳይ አጎስ፣ አንድ ነገር ልንገርህ፣ ሁልጊዜ እየዋሻችሁ የኢትዮጵያን ህዝብ በማይሆን አይነት ፕሮፓጋንዳ ለማሸበር የምትሞክሩትን ነገር በግንባር ተገኝቼ አፈር ላስበላችሁ ነው። ነግሬያችኋለሁ እኮ አንድ ስሆን ስለ ሚሊየን ነኝ። ስለዚህ ለሚሊየን ጁንታ ዋጋ የምሰጥ ነኝ። ዘነበ ተፈራ 1900 አካባቢ አለው ይላል። እንግዲህ አንዱ አህያ ነው የሚለኝ። ያው ደጋግሜ እንደነገርኳችሁ መዥገሮች አህያ ማለታቸው የሚጠበቅ ነው። የታሻችሁ ስለሆነ ሆድ ብሷችኋል፣ ብትሳደቡ ግድ የለም። ያሬድ አማራ ታየ ቦጋ ለምርት ሰው ይላል። ማርታ ሰፋ የእጅ ምልክት። አምሳሉ ተሾመ ንጹህ ኢትዮጵያዊ ምን ይልክ በርታ ይላል። ፊልሞን ፊሊ አይዟችሁ ይላል። ኤርትራዊ ነው። በጣም ነው የማመሰግነው ፊሊ። ኤርትራውያንና ኢትዮጵያውያን ከምንም ነገር በላይ ወንድማማቾችንን በጋራ ሆነን የተላላኪውን የትህነግን የዓለም አቀፍ ኢትዮጵያንና ኤርትራን ለማፍረስ የተንቀሳቀሰው ኃይል ተላላኪ ኃይል በጋራ ደቁሰነዋል። ኤርትራውያን ወንድሞቻችን እንወዳቸዋለን። ያሬድ አማራ ታየ ቦጋለ ምርጥ ሰው ይላል። እንግዲህ አሁን እየደጋገምኩ አማራ መንገሻ እንትላል ኡፍ የሚለው አሉ። ጌታውን ፈቃዱ ተባረክልን ወንድማችን። ኑሮ ሰላም አንተና ለማድነቅ አልቻልኩም። ታየ ከኢትዮጵያ ጋር ረግ ሰለሞን ኃይሌ በጣም አከብርሃለሁ። ወንድ ያበበ የኔ ጀግና። ፍቅረ ማርያም ገዛኸኝ ክበርልን። አማን ዘሄሮ የኔ ጀግና ይላል። አማን ኤል ሀጅ ቤታ ኮርቼ ባለው ይላል። ሳራ ሰንበቶ በርታ ታየ ትላለች። ሳቦም ለማ ራያ ይሄ በጣም አሰልጣኝ ነው። ሳቦም የሚል ስልጣን ያለሆነ በቲኳንዶ ላይ እሱም እንደዚሁ አድናቆትን እየገለጸ ነው። የድንግል ማርያም ነኝ ራስን ጠብቅ መምሬ ለፍትና ለእውነት የቆም ካይዞ እናሸንፋለን ኢትዮጵያ ነፃ እናወጣለን ይላል። እናመሰግናለን። ኢትዮጵያ ሙሉ የማሸናፊ ናት። አባ ሀብተ የአንጀት ሰው ታዬ ሲሳይ አለማየሁ መምህር ጀግና ነህ ሰላም ነው ይላል። ድንቅ ስራ ነው መምህር እንደዚህ አይነት ስራዎች ሱራፌል ተስፋዬ መምህር አይዞ ይላል። እንግዲህ እያንዳንዳችሁን እያነበብኩ አልቆይም። ላይቭ ለምትከታተሉት ማረጋገጫ እንዲሆንላችሁ ነው። ፋሲል ለማ ፕራውድ ኦፍ ዩ ኪንግ ታዬ ይላል። አንተ ትለያለህ ይላል። እንግዲህ ነገም የሚኖሩትን አዳዲስ ዜናዎች በመጨመር እጅግ በጣም በተጠናከረ እና ግልጽ ያለ እውነተኛ የሆነ ያልተዛባ ስህተት የሌለበት መረጃ ወደ እናንተ ማቀርበው ታዬ ቦጋለ አረጋ ኢልመደስ ወዳ ዘነግል ቦርና ቦረና ወጉጂ ነኝ። በእኛ አካባቢ ምርቃት ልጨርስ። አቲ ዋቄ አርዳ ዋቄ አባ ከሜ ቦኮ ከዲቤ ድጎ ከገርባ ኖ ዋቂ ጉጅ ጉራቻችሁን ደገይ ደገይቱን ዋዋል ቶሌ ወሊቱን ያንቂስ ተገደገዲቱን ያንቂስ ተደላለመናያችሁ መቱን ያንቂስ በሪ ነገያ በሪ ነገያ ጃርሲ ነገያ ጃርቲ ነገያ ኢልሚ ነገያ ኢንተልቲ ነገያ ተፉዶ ነገያ ቴሩምቲ ነገያ ውቹምቲ ነገያ ቦባን ነገያ ቦቦፈኒ ገልቹሚ ነገያ ፎራጎሴ ነገያ ጎስቆረሶ በፊጉና ነገያ ቱላሰግለን ነገያ ነገሌ ቦረና ነገሌሶ ነገያ ነገሌ ነገያ ዋናምቱ ኑራዶዊ ኢጆሌ ኑዳልቺሲ ነመጉዳሌ ኑቡልቺ ኤላ ኑቡርቂ መዳ ኑቡርቂሲሲ ኤላ ኑገቢሲ ከግንባር እደግመዋለሁ። ታየ ቦጋለ አረጋ ኢልመደሱ ኦዳ ከቆቦ ግንባር ወደ ሁሉም አቅጣጫ በመንቀሳቀስ በመዘገብ ላይ ነኝ። መልካም ጊዜ ይሁንላችሁ። እግዚአብሔር አክብርልኝ። 1800 ሰዎች አብራችሁ ያላችሁ ክበሩልኝ።